ማህይም አይኑ ትልቅ ነው የመሪውን ነገር እንዴት አደርጋለሁ አቢ ባታንታንዴ አይ ላብ ጉራጌ አይቻት ነበርኩ በኔና በዝንጀሮ መካከል አየሽው አልታንኩን በኔና በውሻ መካከል ከቱም ታስሯል ወንድማችን ታስር ዜና ትጨነቁ እዚህ ሀገር ውስጥ ደንብ አስከባሪና ፖሊስ ካለባቸው ትልቁ ችግር ምንድነው ሽጉጤና አምጪልኝ ክብር ይለይ ሰላም ነገር ልጆች ሲቲ ቦይ ናቲ እንዴት ናችሁ ዛሬም እንደተለመደው የሚያስቁ የሚያዝናኑ ዋይ ያቲ የሚያሰኙ ቪዲዮዎችን ይዤላችሁ መጥቻለሁ ኢቨን ወቅታዊም ጭምር ፕላስ ካሜራ ለምትፈልጉ ስፔሻል ዩቲዩበሮች እኔ ለረጅም ጊዜ ተጠቅመበት የነበረውን ካሜራ አሁን ለሽያጭ አቀርባለሁ Canon 700D ይባላል አሪፍ ካሜራ ነው ይሄን ከገዛችሁኝ ኤክስትራ ሌንስ እና ኤክስትራ ባትሪ ሰጣችኋለሁ ፕላስ ሜሞሪ ካርድ አቤት ደግነቴ ዋይ ደግነት አቲ ዋጋው ማወቅ ከፈልጋችሁ ኢንስታግራም ላይ ፎሎ አድርጋችሁ በሜሴጅ ማውራት እንችላለን ይያልኩኝ ወራ ቲክቶክ ሰብስቦቻችን ለራሱ ኑሮ መሮታል ይላል አስነኝናላት ያ ነው ግን አስነኝናላት ያለው ነው ይመስለኝ ላይ ቃሉን አልሰማሁትም but it must be like this ኦሻሻ ሃፒ ቫላንታይን ዴይ ኢንድሪስ ፍቅሬናቴ ህይወቴ ሃፒ ቫላንታይን ዴይ ሃፒ ቫላንታይን ዴይ ጀባና አኑኑ ቪቶኒት ከበርልኝ አይ ላቭ ጉራጌ አይ ላቭ ጉራጌ ጉራጌ ለበለበው ጉራጌ ሚሊየነር ሆነ አይዋጋም ይነግዳል ስለዚህ ላይ ከተባለ ቁጭ ብሎ አማራው ወካናሪ ይላል ጉራጌ ነበ ነቃች ጉራጌ ለለደበች ጉራጌ አማራ በለባርጋ አረገች ጉራጌ አሁን ቁርጧን ክትፏን እየበላች ጉራጌ እየሳቀ ነው ጉራጌ እዚህ ከተማ አብረው ደግሞ የሚያስተባብሩ ትኩርበስ ጥቁር አንዳ አራ አንዲ ላሉን መርካቱ ጥቁር ከሚስና ሻሽና አይበቃል አራራ ማማ በትልቁ ነው እንጂ ጥቁር ፎጣ ቆል በትልቁ ነው አይበቃችን ቆል ትልቁ ነው አስላማቸው ለሃይማኖታችን ማትልቅ ነው መልበስ ሊሸጥ ማለት እኮ ነው አራላሽ አራራ ናሎ ቅርሱን ቅርሱን ማማ ነስነ ከጉራጌ ወጡ እኔ ህዝቡን አለቀ ማማ ቁርነጣላ ኧረ ማማ ትልቅ ነው እንጂ መልበስ ለሃይማኖታችን ኧረ ስማም እሸቱም ታስሯል ወንድማችን አሉ ታስር ዜና ትጨነቁ እሸቱም ታስሯል ከሚባሉት ነው ሌላውን ሳትቆጥሩ ሰላም ነኝ ታስሯል እየተባለ የሚወራው ወሬ ውሸት ነው እሺ እንግሊዝኛ ትችላል የኔ ቢጤና ደደብ ያ እዚህ ቻናል ላይ እንደምንጠቀመው ደደብ that wall is good ምናቀኝ ያ ግድግዳ ለመለጠፍ ይምቹ ነው that wall is good መስለኛል this plaster and paper my wall you wall my wall አላለም እሺ ለምን አልመጣልን ታጥቄ በኔና በዝንጀሮ መካከል 98% ሲሚላሪቲ ያለው በኔና በጦጣ መካከል 93% ሲሚላሪቲ ያለው ባንተና በሰይጣን ደግሞ 100% በመሳሰል አለ ጆ ያ ታቢ ሄሎ የአዲስ አበባ ሰልፍ በመውጣ እንደበት ዘናው ደናደርሽ እግዚአብሔር ይመስገን ብለኛውጫ ወጣችሁ ሰልፉ
አራ በቴሌቪዥን ነው ወጣን። አየሽዋል ታንኩን? ይሄ ነበር እኮ ደራታችን ላይ ነው። እንግዲህ እኮ ሀገራችን በሰማይ ያሉ ሰዎች ናቸው ጥይፈርቱ። እንደውም ተሎ ብትሞት እኮ ከዚህ ሁሉ ዘይት ውድ ነው፣ ዳቦ ውድ ነው፣ መሞት ነበርባችሁ። ስንገደል በዛለ ደምቆሮች። አራ አንቺ ሲወጣሽ ነው እንውጣ አውቃ። አራ ታንኩን አይተሽዋል? እኔ የሞጣ በጣም ተስቀይ ባል አገሬ በሰማይ ምን አባክ ትሰራለህ ታዲያ እዚህ? ለምን አትሄድም? ከነ ቅዱስ ጳውሎስ ጋር ተቀመጥ። አራ ታንኩን አይተሽዋል? ኦሮሞ ጅል ነው አሉ ይለበልበናል። ፈራሽን ፈልግ። የአዲስ አበባ ሰው ብልጣል ሰገጤ ይሄን ለእኔ ይጠየቃል። እንዴት ውጭ ትይኛለሽ? ጨካኝ እንዴት ውጭ ትይኛለሽ? ባልዮ ሄሎ ጤና ይስጥልኝ። ቤት ውስጥ ጠላውን እየጠጣሁ ወጣችሁ እንዴት ነው? የፒያሳው ጊዮርጊስ እንዴት ነው? እየወጣችሁ ነው? እኛ እኮ ገርጃ አልቻልንም። ቤታችን እንዳልመጣሁ የለም እኮ ሰው ገርጃው። ኧረ እኛም በቴሌቪዥን እያየ ነው። ኧረ እኛማ ወጥን አይተ ነው ከጥሩ ከአጥሩ ውጭ እኛማ አጥሩ ላይ እዚሁ መትረየስ ተደቅኗል። እንዴት ነን? ውሸት እኮ ይሄ ነው እንግዲህ ለነፃነቱ የኢትዮጵያ ህዝብ ሱዳኖች በአስር ሳንቲም የዳቦ ጭማሪ መንግስት ይቀይሩ። ሳሙኤል ዶ የሚባል አምሳ አለቃ ፕሬዚዳንቱ እንደወጣ ስልጣኑን ተቆጣጥሮ ዘበኛ እኮ የቤተ መንግስት ዘበኛ። እነ ተፈራ ማሞ ጀኔራሎች ምስካየ ብዙሃን ጥቁር ለብሰው እያፈነደዱ ሲሰግዱ ስናይ ጀኔራልና ታቦት አይገናኝም ጎበዝ። ወታደርና መስቀል እኮ አይገናኝም። ፋኖ የምትለውም የባዴምን ውሸት ነበር። ይሄንን አማራጭ አግኝቶ ሰንጥቆት ወደ አዲስ አበባ እንዳይመጣ የለም ወፍ የለም። እንኳን አዲስ አበባ የማርቆስ ሰው አልወጣም። ማርቆስ እኳ የለም ምንም ነገር ግን ማርቆስ ሁሉ ቤት ውስጥ ቁጫ እሁድ እንዲሁ እና አብይ አህመድ አውሮፕላን ያየ እንትን አለ አሉ እየተባለ አሉ። ድሮን ልከዋል ደግሞ ድሮን ፋሽን ሆኗል። ውሸት እኮ ነው። ድሮን ጥላሁን ጉብሳ ድብን ያለ ኦነግ እካ የሚባለው ገጸ ባህሪ አማራ ነው። ዘበኛ ያው እንቅልፍ ማለት ላይክ እንዲህ ብለህ ማውራት ግዴታ ነው? ላይክ ኢዝ ኢት ዘ ፓርት ኦፍ ዘ ሾው? ላይክ ግን ፒፕል ይሄን ሰውዬ እንደ ሃይማኖተኛ ነው የምታዩት? የምር እንደ ሃይማኖተኛ አትዩት። እኔ እንደፈለጋችሁ ዩት። ከፈለጋችሁ ነፃ የሚያወጣን ባህር የሚያሻግረን ነው በሉ። ግን አትሊስት እንደ ሃይማኖተኛ አትዩት። አዛለች አዛልዬ ምናምን ምናምን ይላል። ያው ሰምተኸዋል አይደለ? አዛልዬ ምን አይልም። አይታታል አዛሉ። ኦኬ ዋትስ ዩር ፖይንት? ቆሻሻ። እኔ መረጃ ለመስጠት ነው መጣው። እኔ ገንዘብ እንደነ ዘመርኩ ልሰበስብ አልመጣም። እኔ ጎፈንድሚ ልሰበስብ አልመጣም። እኛ ቤትማ መቼ አንበሳ ይወርዳል? እንኳን አንበሳ አንድ ውርንጭላ እያልኩ ሊወርድ አልቻለም። እነ ዘመርኩን ቤት እኔ ፋይናንስ ኮርስ ነበር። 16 አንበሳ ወርዷል አሉ ለአራተኛ ክፍሎች። እኛ ቢያንስ ኮሌጅ የበጠስን ሰዎች ነበር። ፖለቲካውን እኛ ነበር የምንችለው። እዚህ ጋር ግን አበባ እኳ ሴቶች ሊሰጡ አልፈልጉ። ምክንያቱም ወደ ሳተላይት ከወጣን ገበሬው ሊሰማ ነው። ውርንጭላ ሬዲዮ ከወጣ ሁኔ በቃ አለቀ። መንግስት ይወድቃል። ገበሬው ሊሰማ ነው። ገበሬ ልጆች ሊሰሙኝ ነው። ስለዚህ አንዳንዶች እኳ ፍቅራቸውን ለመግለጽ አበባ የሚልኩ ሰዎች አቁመዋል። ሲጋራ ማን የሚያጭስ? ከየት ነው የመጣው? የሰይጣን ስራ ነው። ከየት ነው የመጣው ትለዋል። የሰይጣን ስራ ነው። ለኢትዮጵያ ፊደል ቀርጾ የሰጣት እግዚአብሔር አምላክ ነው። ምን እንደመጣለኝ ታውቃላችሁ? ይሄ ጂቴ ላይ ያለው ጌም። ሺት ሂር ዊ ጎ አጌን። አመንም አላመንም በገነት እግዚአብሔርና አዳም ያወሩበት የነበረው ቋንቋ ግዕዝ ነው። ግዕዝ በአይኗ አ ስንጽፈው ላይክ የምር ግሩም እዚህ ጋር ሲያወራ አዳም እና እግዚአብሔር ሲያወሩ በቦታው የነበረ ነው የሚመስሉ። ላይክ ሁለቱ ሲያወሩ ግሩሜ የሆነ ኮባሰ ቁጭ ብሎ እያዳመጠ ነው የሚመስለው። ያልተረገመው የሚለው ደግሞ ተመችቶኛል። እግዚአብሔር ቢላይክ አረብኛ አማርኛ ግዕዝ ሃሌሉያ። አንተ ወራዳ ፕሮፌሰሮች አይታችኋቸው ከሆነ ያለ መነጽር አይንቀሳቀሱ። ምክንያቱም አንባቢዎች ናቸው። መሀይም አይኑ ትልቅ ነው። እግዚአብሔር ምስክሬ ነው። መሀይሞች ነው ያቸው። እንቧ እያክላል አይናቸው። እርግብ እኮ አይልም። በቃ ፈጣጣጣጥ ብሎ የመሀይም አይን ፈጣጣ ነው። እሺ ቴንክ ዩ ቬሪ ማች ሞጣ፣ አይ አፕሪሺየት ኢት። ሌላ እንደዚህ ድብቅ ፋክት ካለህም ንገረኝ። ኦኬ ናው አይ ኖው ዛት አይ መሀይም። What the hell?
ውሳኔ እናስቀምጠኝ የኢትዮጵያ ህዝብ እኔ ነው እየነገርኩ ቻንሶ ያምልጥህ ህዝባ ያመስ አድርግና ወስደህ በአብይ አመድ እኔ ከሱ በወረቀት ምበልጣል የሞጣና የህዝባዊ አመጽ ፍቅር በጣም ልዩ ነው በቃ ህዝባዊ አመጽ የማይለበት የቲክቶክ ቪዲዮ የለውም ቶል በቁመናም በቁንጅናም እኔ ነኝ ልበልጥ እንዴ አብይ አመድ እኮ ነው እኔ አሁን እኮ ነው በዚህ ካሜራ አስጠግተህ ስለምታይ ነው እንጂ እኮ ነጋ እኮ አይደርስም እኮ እኔና እሱ ምን ቆም ቆም ምንም ትምሩም በልጠዋል እሱ ዘጠነኛ ቢ ነው እኔ ኮሌጅ ገብቻለሁ ዘጠነኛ ቢ ነው ወዳኝ ብሬው ለይስቴኔ ቆንጆ አይ ቻት ነበር እኮ ቲክታክ ላይ እኔ ቆንጆ ምን አገኘሽ ሻሃዳ አይ ሻሃዳ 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 ምን ሻሃዳውን ምን ነው ሰማው በዚህ ሀገር ውስጥ ደንብ አስከባሪና ፖሊስ ካለባቸው ትልቁ ችግር ምንድነው እነሱ ሰውን ሲቆጡና ሲያርጉ እነሱ አርገውት የሚያቋ አይመስልም የመጨረሻ ፍጹም ናቸው ሳስታልቆስ አሁን ይሄ ካንተ ይጣበቃል ናይዋል አሁን ይሄ ካንተ ይጣበቃል አሁን ይሄ ካንተ ይጣበቃል እውነት ስታሯሩጧቸው ህገወጥ ናቸው ይያላችሁ መግቢያ ወጫ አስተሳሰጣችሁ ከነበራችሁ ሰዎች ቆመ ጫማ ተገዛለ ገና ለገና ደሞዝ ቀን ወጥቷል ብለ እቤት እንኳን አታስልክም እንዴ ለኛ ሞራል ደውለ በሸሉ የሆነና አይኬቶ ጋላክል አይ ኢትዮጵያ ሀያ ሀገሪ ትናንት ቲማቲም ስቀማ የነበርክ ሰው ይቆረጣ አይቆረጣ ይጠው ነው ነገጧት አንተ አርገው መሰ በዛ ጫማ ሰው ይሆን ያሮጥ ደሞ ተቀማው አይደል አንድ በቀቀያ በቆሎ ያዝሽ ሴት ልጅ አዝላ በቆሎ አንቀመተ ልጅዋ ያለቀሰ አትሸኝም ወደ ቤት ሰው ነ የሷ በቆሎ የኢትዮጵያ ኢኮኖሚ አያላጋም ሲጀምር ስንት ሌባ የፈላበት ሀገር ነው በቢሊየን የሚሰርቀው ያለበት ሰው 100% እውነት ነው 100% እውነት ነው ሬቻ ተሰብሮ አዲስ ገዝቻለሁ ፍሬንም ቢብሎኝ ዛሬ ሰርቻለሁ የመሪውን ነገር ታደርጋለሁ ፍሬንቻ ተሰርቶ አሰርቻለሁ ፍሬን ተሰርቶ አስሞክሬያለሁ የመሪውን ነገር በእናደርጋለሁ አዋይ ፖለቲካ አዋይ ፖለቲካ እሺ ይሁን የመሪውን ነገር እንዴት አደርጋለሁ የመሪውን ጉዳይ እንዴት አደርጋለሁ የግል ችግር አታስመስለው ስንቱ መኪና ነው መሪ አጥቶ የቆመው ስንቱ መኪና መሪ አጥቶ ነው የቆመው ኦኬ መኪናዎቹ እንደ ሀገሮች በእና የመሪዎቹ ደግሞ እንደ ጠቅላይ ሚኒስትርና እንደ ፕሬዝዳንት አዋይ ቀኔ መሪ መካኒካል መሪ መሪ ሃይድሮሊክ መሪ መካኒካል መሪ ሸገር ፒፕል ትራይንግ ቱ ጌት ኮንዶሚኒየም ይላል አላባደነ ቸብሪ አላባደነ በግግም ያለሽ ገበሬናት አይ ላቭ ዩ አደነች በይሄንን ኮልኮል ለተማርኩኝ የታባት እንግሊዘኛ እኮ በቅጡ ማትነገር ስለዚህ ወይል ከዚህ በኋላ ያለው ነገር ግን አይኮንዶሚኒየም ማያሳጣህም ብሮ ቆይ ቆሻሻ ቂጤና አውርጂ አውርዲ እሺ ኦኬ እንደዚህ ከታረ ጅብ ካልማ ልንገርማ ሊያሶጣት ነው ምን እንዳደረግ ልንገር አንዴ አውርዲ ቂጤና አውርዲ ቂጤና አውርዲ አሁን ያው አዋል ካልካል ኦኬ ልንገርማ ወቴ ሳድበውኝ ቱርክ ደሽ አሰርተሽ ነው ፎርጅር ነው ብለውኝ እኮ ነው ላሳያቸው ብዬ ነው ከዛ ፎርጅር ነው አልኩና ለሳይ ደገርኩኝ ወጪ ኪሊውቲ ደቃላ ደቃላ እግላ ሲተመት ከባድ ነው እግላ ሲተመት ከባድ ነው አይ መርሲ ተመር ከባድ ነው 100% ለት ነው ቂንጠር አንቺረ ፍቴ ቴት ትናንትና ለአንድ ስራ ፎቶሹት ነበረኝ እሺ እና ፎቶውም ደግሞ በሰዎች መሃል ላይ መንገድ ላይ ነበረ እሺ ማለት ፎቶውን የተነሳው ያለ እንዳጋጣሚ አንድ ሰውዬ ያለፈ ነበርና ልክ ከሩቅ ሳይ ፎቶ የተነሳሁኝ ነው ከዛ ጮክ ብሎ ፎቶ የተነሳሽ ነው ብሎ ጠይቀኝ ማለት ከዛ አውስለው he was like አንቺንም ከመሬት ያንሳሽ ኤርትራ ጋር ሄደን እንሰራለን ነው ኤርትራኮ አንድ ጀት ተዋጊ ጀት ያላት ሀገር ነው ያውም የዛሬ 25 አመት ከዩክሬን የተገዛ ሞተሯን ማልሰራው 10000 ምናምን መብረራችን ህዝቡን ከ85% በላይ ደንቆሮ ነው ያልተማረም ትምህርት ቤት እኮ ባንድ አውራጃ ውስጥ አንድ የለም እዚያኮ ቢራኮ በወረፋ የሚጠጡ ናቸው ብድግስ ታረጋ አንድ ፒዛ ኖ ፒዛ አትወስድም ነው የምትባል አንድ ፒዛ በቂ ነው እንኳን አራት ስታነሳ ነው ሁለት ነው የሚፈቀደው እና ከዚህች ሀገር ላይ ከወደቀች ጋር ሂጅ እሰራለሁ የምልህ የሻቢያ ቂጥ የለመዱ እንደ ጀራል ተፈራ ማሙ ያሉ ዛሬ በዚህ ዘመን የመንግስት ለውጥ ለማምጣት እንደ ስሪላንካ ቤተ መንግስት መቆጣጠር ሲገባቸው ሙስጋይ ብዙ አንጋ አንድ የሻቢያ ቂጥ የለመዱ ያ ያገሪ ልጆች ዛሬ ቪዲዮ ይሄን ይመስል ነበር ይሄ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ ይሄ ካሜራንም አትርሱ ፎር ሴል ቴንክ ዩ ቬሪ ማች አብራችሁኝ ስለነበራችሁ